ውድ የምስክር ቻናል ተመልካቾቻችን እንደምን አላችሁ? ዛሬ የሳምንቱን ክርስቲያናዊ ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዳዲስ የሆናችሁ ሰብስክራይብ በማድረግ ዜናዎችንና ክርስቲያናዊ ጉዳዮችን ያገኙበት እንላለን። በቅድሚያ አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከወርልድ ቪዥን ጋር በጋራ ለመስራት ተፈራረሙ። የኢትዮጵያ የሃይማኖት ተቋማትና የጤና ሚኒስቴር በኮቪድ-19 ወረርሽኝ ዙሪያ የጋራ መግለጫ ሰጡ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ለሙሉ ጊዜ አገልጋዮች በሚስዮናዊነትና በአገልጋይ ሕይወት ዙሪያ ስልጠና ተሰጠ። ወደ ዝርዝር ዜናው እናምራ። ቀዳሚ ያደረግነው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ከወርልድ ቪዥን ኢንተርናሽናል ኢትዮጵያ ጋር በጋራ መስራት በሚችሏቸው ጉዳዮች ላይ የጋራ መግባቢያ ሰነድ ተፈራረሙ። ካውንስሉ ከወርልድ ቪዥን ኢንተርናሽናል ኢትዮጵያ ጋር በልጆች በሰላም ግንባታ፣ የግጭት አፈታትና እርቅ፣ በህፃናት ልጆች እና ሴቶች ላይ እንዲሁም በተለያዩ ጉዳዮች ላይ ስልጠናዎችን በመስጠት በሚያስችሏቸው ጉዳዮች ላይ በጋራ ለመስር የሚያስችሏቸውን የስምምነት ሰነድ የካውንስሉ ፕሬዚዳንት ዶክተር ኢያሱ ኤልያስ እና ከወርልድ ቪዥን ኢንተርናሽናል ኢትዮጵያ ናሽናል ዳይሬክተር ሚስተር ኤድዋርድ ብራውን ተፈራርመዋል። በስምምነት ሰነዱ ፊርማ ላይ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩን እና የጽህፈት ቤት ኃላፊ መጋቢ ጌትነት ለማን ጨምሮ የካውንስሉን የመንፈሳዊ ዘርፍ ዳይሬክተር መጋቢት ስንሻት ተካ የተገኙ ሲሆን ከወርልድ ቪዥን ኢንተርናሽናል ኢትዮጵያ ማናጀር ፎር ፌዝ ኤንድ ዲቨሎፕመንት ቄስ ዶክተር ገለታ ሴሞሴ እና ፓርትነርሺፕ ስፔሻሊስት ኢን ፌዝ ኤንድ ዲቨሎፕመንት ወንድም ኤልያስ ደጀኔ ተገኝተዋል። የወርልድ ቪዥን ኢንተርናሽናል ኢትዮጵያ ተቋም በተቋሙ ባለፉት በርካታ 10 ዓመታት ውስጥ በህፃናት በወጣቶችና ሴቶች እንዲሁም በሰላም ዙሪያ ሲሰራ በመቆየቱ አይዘነጋም። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ከተመሰረተ በአንድ ዓመት ውስጥ ከተቋማት ጋር በጋራ ለመስራት የስምምነት ሰነድ ሲፈራረሙ ይህ ለ3ኛ ጊዜ ሲሆን ከዚህ ቀደም ከኢትዮጵያ መጽሐፍ ቅዱስ ማህበር እና ከአዋሽ ባንክ ጋር በጋራ ለመስራት የስምምነት ሰነድ መፈራረሙ ይታወሳል። የኢትዮጵያ የሃይማኖት ተቋማት ጉባኤና የጤና ሚኒስቴር የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር በሚያስችሉ የትኩረት ጉዳዮች ዙሪያ በጋራ ጋዜጣዊ መግለጫ ሰጥተዋል። በዚህም ህዝባችን ከዚህ የከፋ ወረርሽኝ ማዳን የጋራ ኃላፊነት ነው ሲሉ ገልጸዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ በእምነት ተቋማት የተጀመሩት የጥንቃቄ እርምጃዎች አበረታች ቢሆኑም አሁንም የተጀመሩትን ስራዎች አጠናክሮ መቀጠል ያስፈልጋል ብለዋል። በዚህም ሃይማኖታዊ አገልግሎቶች አካላዊ ርቀትን በጠበቀ መልኩ የአፍና አፍንጫ መሸፈኛ በማድረግ የእጅ ንጽህና እንዲሁም ከቫይረሱ መተላለፊያ ባህሪ አንጻር ሃይማኖታዊ ስነ ስርዓቶች መገልገያ ቁሳቁሶችን ማዋዋስ ሳያስፈልግ እንዲከናወኑ ጥሪያቸውን አቅርበዋል። የጤና ሚኒስተር ዶክተር ሊያ ታደሰ ባሳለፍነው ሳምንት ከተመረመሩ ሰዎች ውስጥ በሽታው የመገኘት ምጣኔ ሳምንታዊ አማካይ 25% ከመሆኑ ባለፈ በሽታው የተገኘባቸው ሰዎች ቁጥር ከ200,000 ተሻግሯል ብለዋል። እነ ዶክተር ሊያ ንግግር ይህንን አስከፊ ወረርሽኝ ለመግታት ለባለድርሻ አካላት በቀረበው ጥሪ መሰረት እጅግ አበረታች እንቅስቃሴዎች በብዙ ባለድርሻ አካላት መጀመሩን ጠቅሰዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ የችግሩን አሳሳቢነት በመረዳት ህዝቡን በማስተማር በማሰብና በሃይማኖት ስነ ስርዓት ወቅት አስፈላጊውን መከላከያ ዘዴዎች ለማስተግበር በገቡት ቃል መሰረት ወዲያውኑ ስራ ላይ ማዋል መጀመራቸውና ህብረተሰቡም እያሳየ ላለው የተግባር ተባባሪነት እጅጉን አመስግነው ይኸው ተጠናክሮ እንዲቀጥል ጠይቀዋል። ዶክተር ሊያ በመልእክታቸው ሁላችንም በዕለት ተዕለት እንቅስቃሴያችን ከፍተኛ ጥንቃቄ ካደረግንና ግዴታችንን ከተወጣን እየተስፋፋ ያለውን የኮቪድ-19 ወረርሽኝ በጋራ መግታትና መቀነስ ስለሚቻል ሁላችንም ዳግም ትኩረት ለኮቪድ-19 ምላሽ በመስጠት ህዝባችንን ከከፋ ጉዳት መታደግ የጋራ ኃላፊነት ነው ማለታቸውን ከሚኒስትሩ ያገኘነው መረጃ ያመላክታል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ደቡብ ምስራቅ ክልል ውስጥ ለሚገኙ የሙሉ ጊዜ አገልጋዮች ስልጠና ተሰጠ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ደቡብ ምስራቅ ክልል በቤተ ክርስቲያን ውስጥ ከሚገኙት 38 ክልሎች ውስጥ የሚገኙ ሲሆን ከመጋቢት 21 ጀምሮ 4 ቀናት የሚቆይ ስልጠና በአዲስ አበባ ጉዲና ቱምሳ የመሰብሰቢያ አዳራሽ በመሰጠት ላይ ይገኛል።
ስልጠናውም በክልሉ ስር ከሚገኙ አጥቢያዎች የተውጣጡ 42 አገልጋዮችና እየተካፈሉ የሚገኙ ሲሆን አገልጋይና ሕይወቱ እንዲሁም ደቀ መዝሙርነትን ማፍራት በሚሉ ርዕሶች ላይ ስልጠና በመስጠት ላይ ይገኛል። የስልጠናው ፕሮግራም አገልጋዮች እንዲተዋወቁና ልምድን እንዲለዋወጡ እድል የሰጠ ሲሆን በስልጠናው ማብቂያ የቤተ ክርስቲያኒቱን የዋና ጽሕፈት ቤት ህንፃ አገልጋዮቹ ሄደው እንደሚጎበኙ ታውቋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሚስዮናዊነትና በወንጌል ያልተዳረሱ ብሔረሰቦችን አውዳዊ በሆነ ሁኔታ መድረስ ስለሚቻልበት መንገድ ስልጠና ተሰጠ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሚስዮናዊነትና በወንጌል ያልተደረሱ ብሔረሰቦችን አውዳዊ በሆነ ሁኔታ መድረስ ስለሚቻልበት መንገድ በቤተ ክርስቲያን ውስጥ ከሚገኙ 38 ክልሎች ውስጥ አንዱ በሆነው የምዕራብ ወለጋና አካባቢው ክልል በጊምቢ ከተማ ከ116 አጥቢያዎች ለመጡ 250 የሙሉ ጊዜ አገልጋዮችና መሪዎች ስልጠና ተሰጠ። የስልጠናው ዋና ትኩረት የነበረው አጥቢያ ቤተ ክርስቲያንን ለወንጌል ተልዕኮ ማንቀሳቀስና አውዳዊ የሆነ የወንጌል ስርጭት ሲሆን ይህም አገልጋዮች የሰዎችን ባህል በመረዳት ወንጌልን እንዴት ማሰራጨት እንዳለባቸው የሚያስገነዝብና ክህሎትን ያስጨበጠ ነበረ። ከዜናዎቹ ጋር ሊዲያ ጌታቸው፣ ስላዳመጣችሁኝ አመሰግናለሁ።